በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞ የሚጸለይ የቅዱስ ዳዊት መዝሙር 31 ስለ ሕዝቅያስ። ኃጢአታቸው ይቅር የተባለላቸው ብፁዓን ናቸው፣ በደላቸውም ሁሉ ያልቆጠረባቸው። እግዚአብሔር ኃጢአቱን ያልቆጠረበት ሰው ብፁዕ ነው። በልቡም ሽንገላ የሌለበት። አጥንቶቼ አርጅተዋልና ዝም አልሁ፣ ዘወትር ከመጮሄ የተነሳ በቀንና በሌሊት እጅግ በላዬ ከብዳብኛለችና። እሾህ በወጋኝ ጊዜም ወደ ጉስቁልና ተመለሱ። ኃጢአቴን ነገርሁ፣ በደሌንም አልሰወርሁም። ስለ ኃጢአቴም ራሴን ወደ እግዚአብሔር ከሰክሳለሁ። አንተም የልቦናዬን ሽንገላ ተውልኝ። ለዚህ በቀና ጊዜ ጻድቅ ሁሉ ወደ አንተ ይጸልያል፣ ነገር ግን ብዙ የጥፋት ውሃ ወደ አንተ አይቀርብም። ከዚህች ካገኘችኝ መከራ መጠጊያዬ አንተ ነህ፣ ከከበቡኝም ታድነኝ ዘንድ ደስታዬ ነህ። በዚህች በሄድህባት መንገድ ልብ አስደርጋለሁ አጸናህም አለው። ዓይኖቼንም በአንተ ላይ አጸናለሁ። ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። በልጓምና በልባብ ጉንጫቸው እንደሚመልሷቸው ወደ አንተ እንዳይቀርቡ። የኃጢአተኞች መቅሰፍታቸው ብዙ ነው፣ በእግዚአብሔር የሚታመኑትን ግን ይቅርታ ይመግባቸዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትንም አድርጉ። ልበ ቅኖችም ሁላችሁም በእርሱ ተመኩ። መዝሙር 32 በእንተ ሕዝቅያስ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ክብር ይገባቸዋል። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በገናም ዘምሩለት። አዲስ ምስጋናንም አመስግኑት፣ በእልልታና በመልካም ዝማሬ ዘምሩለት። የእግዚአብሔር ቃሉ እውነት ነውና ሥራውም ሁሉ በእምነት ነው። እግዚአብሔር ጽድቅንና ምጽዋትን ይወድዳል። የእግዚአብሔር ይቅርታው ምድርን መላ። በእግዚአብሔር ቃል ሰማዮች ጸኑ። ኃይላቸውም ሁሉ ከአፍ እስትንፋስ፣ የባህሩንም ውሃ እንደ እሪዋት የሚሰበስበው በቀላዮች መዛግብትም ይኖራሉ። መላዋ ምድር እግዚአብሔርን ትፈራዋለች። በዓለም የሚኖሩ ሁሉም ከእርሱ የተነሳ ይደነግጣሉ። እርሱ ስለተናገረ ሆኑ፣ እርሱ አዘዘ ተፈጠሩም። እግዚአብሔር የአሕዛብን ምክር ይመልሳል፣ የሕዝቡንም ሐሳብ ይመልሳል። ለአለቆች ምክራቸውን ያዘጋጅላቸዋል፣ የእግዚአብሔር ምክሩ ግን ለዘላለም ይኖራል። የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሆነለት ሕዝብ ብፁዕ ነው። ለርስቱ የመረጠው ሕዝብ እግዚአብሔር ከሰማይ ጎበኘው፣ የሰውንም ልጆች ሁሉ ተመለከተ። ከተዘጋጀውም ከመመስገኛው ከመቅደሱ ሆኖ በምድር ላይ የሚኖሩትን ሁሉ ተመለከተ። እርሱ ብቻውን ምግባቸውን የፈጠረ ምግባራቸውንም ሁሉ የሚያውቅ ነው። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አልዳንም። ፈረስም ሐሰት ነው አያድንም፣ በጽናቱ ብዛትም አያመልጥም። እነሆ የእግዚአብሔር ዓይኖች በፍቅር ወደሚፈሩት ናቸው፣ በምሕረቱ ለሚያምኑ ሁሉ ነፍሳቸውን ከሞት ያድናታል። በረሃብ ጊዜ ይመግባቸዋል። ነፍሳችን ግን እግዚአብሔርን ተስፋ ታደርገዋለች። እርሱ ረዳታችን መጠጊያችንም ነውና፣ ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነናልና። አቤቱ ምሕረትህ በእኛ ላይ ትሁን፣ በአንተ እንዳመንን መጠን። መዝሙር 33 ስለ ሕዝቅያስ። እግዚአብሔርን ሁል ጊዜ አመሰግነዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች። የዋሃን ይስሙ ደስም ይበላቸው። እግዚአብሔርን ከእኔ ጋር አክብሩት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ድሃ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በዙሪያቸው ይከብባል፣ የሚፈሩትንም ያድናቸዋል። እግዚአብሔር ቸር እንደሆነ ቅመሱ ታውቃላችሁም። በእርሱ የሚታመን ሰው ብፁዕ ነው። ቅዱሳን ሁላችሁ እግዚአብሔርን በፍቅር ፍሩት፣ ለሚፈሩት ሁሉ ችግር የለባቸውምና። ባለጠጎች ግን ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አልተቸገሩም። ልጆቼ ኑ ስሙኝም፣ እግዚአብሔርን መፍራት አስተምራችሁ ዘንድ። መኖርን የሚፈቅድ ሰው ማን ነው? በጎ ዘመንንም ያይ ዘንድ የሚወድድ። አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ ከክፉ ራቅ፣ በጎንም አድርግ። ሰላምን እሻት ተከተላትም። የእግዚአብሔር ዓይኖቹ ወደ ጻድቃኑ ነውና ጆሮዎቹም ወደ ልመናቸው። የእግዚአብሔር ፊት ክፉ ወደሚያደርጉት ነው፣ መታሰቢያቸውን ከምድር ያጠፋ ዘንድ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። ለልበ ቅኖች እግዚአብሔር ቅርብ ነው፣ ትሑት መንፈስ ላላቸው ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድስ እንኳን አይቀጠቀጥም አይሰበርም። የኃጢአተኛው ሞት ግን ክፉ ነው፣ ጽድቅን የሚጠሏት ግን ይጸጸታሉ። እግዚአብሔር የአገልጋዮቹን ነፍስ ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። መዝሙር 34
ስለ ኤርምያስ አቤቱ የሚበድሉኝን በድላቸው፣ አቤቱ የሚጠሉኝን ተጣላቸው። ጋሻ ጦርህን ይዘህ እኔን ወደ መርዳት ተነስ፣ ሰይፍህን መዝዘህ የከበቡኝን ክበባቸው። ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሿት ሁሉ ይፈሩ ይዋረዱም። በእኔ ላይ ክፉ የመከሩ ይፈሩ ወደ ኋላቸውም ይመለሱ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክም መከራ ያጽናባቸው። መንገዳቸው ዳጥና ጨለማ ትሆንባቸው። የእግዚአብሔርም መልአክ ያሳድዳቸው። በከንቱ ያጠፉኝ ዘንድ ወጥመዳቸውንም ሸሽገውብኛልና ነፍሴንም በከንቱ አበሳጭተዋታልና። ያላወቋት ወጥመድ ትምጣባቸው፣ የሸሸጓት ወጥመድም ተያዛቸው። በዚያች ወጥመድም ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶቼ ሁሉ ይሉሃል፣ አቤቱ እንደ አንተ ማን ነው? ድሃውን ከሚቀማው እጅ ታድነዋለህ፣ ድሃውንና ችግረኛውን ከሚነጥቅ እጅ። የአመፅ ምስክሮችን በእኔ ላይ ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። ስለ በጎ ፋንታ ክፋትን መለሱልኝ፣ ሰውነቴንም ልጆችን አሳጧት። እኔ ግን በአዳከሙኝ ጊዜ ማቅ ለበስሁ፣ ነፍሴንም በጾም አደከምኋት። ጸሎቴም ወደ እቅፌ ተመለሰ። ለወንድሞቼና ለባልንጀሮቼ እንዳዝን እንዲሁ አደላሁላቸው። እንደሚያለቅስና እንደሚያዝን እንዲሁ ራሴን ዝቅ ዝቅ አደረግሁ። በእኔ ላይ ተሰበሰቡ ደስም አላቸው። ይገርፉኝ ዘንድ መከሩብኝ፣ እኔ ግን አላወቅሁም። ድል ተነሱ አልደነገጡምም። ፈተኑኝ በእኔ ላይም ዘበቱ፣ ሳቁብኝም። ጥርሳቸውንም በእኔ ላይ ያንቀጫቀጩ። አቤቱ እስከ መቼ ድረስ ትፈርድልኛለህ? ነፍሴን ከክፉ ስራቸው አድናት፣ ብቸኝነቴንም ከአንበሶች። አቤቱ በታላቅ ጉባኤ አመሰግንሃለሁ፣ በብዙ ጉባኤም አመሰግንሃለሁ። በአመፅ የሚጠሉኝም በእኔ ላይ ደስ አይበላቸው። በከንቱ የሚጠሉኝ በዓይናቸውም የሚጠቃቀሱብኝ፣ ለእኔ ግን ሰላምን ይናገሩልኛል። በተቆጣጠረ ጠፈር ሊገርፉኝ ይመክሩብኛል፣ አፋቸውንም በእኔ ላይ አላቀቁ። እሰይ እሰይ፣ እነሆ በዓይናችን አየነው ይላሉ። አቤቱ እይ ዝምም አትበል፣ አቤቱ ከእኔ አትራቅ። አቤቱ ተነስ ፍርዴንም አድምጥ። ፈጣሪና ጌታዬ በክርክሬ ጊዜ ተነስ። አቤቱ ፈጣሪዬ እንደ እውነተኝነትህ ፍረድልኝ። በእኔ ላይም ደስ አይበላቸው፣ በሰውነቴም ላይ በልባቸው እሰይ እሰይ አይበሉ፣ ዋጥነውም አይበሉ። በመከራዬ ደስ የሚላቸው ይፈሩ ይዋረዱም። በእኔ ላይም በአፋቸው የሚታበዩብኝ ኀፍረትንና ጉስቁልናን ይልበሱ። ጽድቄን የሚወድዷት ፈጽመው ደስ ይበላቸው፣ ሐሴትንም ያድርጉ። ሁልጊዜ እግዚአብሔር ታላቅ ነው ይበሉ። የአገልጋይህን ሰላም የሚወዱ አንደበቴ ጽድቅህን ይናገራል፣ ሁልጊዜም ምስጋናህን። መዝሙር 35 ስለ ርዕሱ ኃጥእ ራሱን በሚያስት ነገር ይናገራል፣ በዓይኖቹም ፊት እግዚአብሔርን መፍራት የለም። በአንደበቱ ሸንግሏልና ኃጢአቱ በተገናኘችው ጊዜ ይጠላታል። የአንደበቱ ቃል አመፃና ተንኮል ነው፣ በጎ ሥራን ይሠራ ዘንድ ማስተዋልን አልወደደም። በመኝታውም አመፅን አሰበ፣ በሁሉም በጎ ባልሆነች መንገድ ቆመ፣ ክፋትንም አይሰለቻትም። አቤቱ ይቅርታህ በሰማይ ነው፣ እውነትህም እስከ ደመናት ድረስ። ቅንነትህም እንደ እግዚአብሔር ተራሮች፣ ፍርድህም እጅግ ጥልቅ ነው። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረትህን እንዳበዛህ መጠን የሰው ልጆች አምነው በክንፍህ ጥላ ይታመናሉ። ከቤትህም ጠል ይረካሉ፣ ከደስታህም ወንዝ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናይ ዘንድ አቤቱ ምሕረትህን በሚያውቁ ላይ ዘርጋ። ጽድቅህንም ለልበ ቅኖች። የትዕቢተኛ እግር አይምጣብኝ፣ የኃጥአንም እጅ አያውከኝ። አመፃን የሚሰሩ ሁሉ በዚያ ይወድቃሉ፣ ይሰደዱ፣ መቆምም አይቻላቸውም። መዝሙር 36 ስለ ሁሉ የተነገረ ተግሳጽ። በክፎች ላይ አትቅና፣ አመፃን በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለምለም ቅጠልም ፈጥነው ይወድቃሉ። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ላይ ያኖርሃል፣ ሀብቷም ላይ ያሰማራሃል። በእግዚአብሔር ደስ ይበልህ፣ የልብህን ልመና ይሰጥሃል። መንገድህን ለእግዚአብሔር ግለጥ፣ በእርሱ ታመን፣ እርሱም ያደርግልሃል። ጽድቅህንም እንደ ብርሃን ያመጣታል፣ ፍርድህንም እንደ መዓልት። ለእግዚአብሔር ተገዛ አገልግለውም። በሕይወቱ በደላው ሰው ላይ አትቅና፣ አመፅን በሚያደርግ ሰውም ላይ መዓትን ተዋት፣ ቁጣንም ጣላት። ክፉ ታደርግ ዘንድ አትቅና፣ ክፉ አድራጊዎች ይጠፋሉና። ለእግዚአብሔር ብለው የሚታገሱ ግን እነርሱ ምድርን ይወርሷታል። ደግሞም ኃጥእህን እንዲህ ጥቂት እንኳን አይኖሩም፣ ትሻለህ ቦታውንም አታገኝም። የዋሆች ግን ምድርን ይወርሷታል፣ በብዙ ሰላምም ደስ ይላቸዋል። ኃጥእ ጻድቁን አተኩሮ ይመለከተዋል፣ በእርሱም ላይ ጥርሱን ያፋጭበታል። እግዚአብሔር ግን ይስቅበታል፣ ቀኑ እንደደረሰ አስቀድሞ ያውቃልና። ኃጥአን ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን
መንገደኛውን ይገድሉ ዘንድ ልበ ቅኖቹንም ይወጓቸው ዘንድ ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውንም ይሰበር። በእውነት የተገኘ ጥቂት ይሻላል ከብዙ የኃጢአተኞች ሀብት፣ የኃጥአን ኃይላቸው ይደርቃልና። እግዚአብሔር ጻድቃንን ያጸናቸዋል። እግዚአብሔር የንጹሐንን መንገድ ያውቃል። ለዘላለም ርስታቸው እርሱ ነው። በክፉዎች ዘንድም አያፍሩም። በረሃብ ዘመንም ይጠግባሉ፣ ኃጥአን ግን ይጠፋሉ። እግዚአብሔር ጠላቶቹ በከበሩና ከፍ ከፍ ባሉ ጊዜ ግን እንደ ጢስ በንነው ያልቃሉ፣ ይጠፋሉም። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። የሚያመሰግኑት ምድርን ይወርሷታልና የሚረግሙ ግን ይነቀላሉ። የሰው አካሄዱ በእግዚአብሔር ዘንድ ይጸናል፣ ይልቁንም መንገዱን ለሚወዱ ቢወድቅም አይደነግጥም። እግዚአብሔር እጁን ይደግፈዋልና ጎለመሱ አረጀሁም፣ ጻድቅ ግን ሲጣል አላየሁም። ዘሩም እህልን አይቸገርም፣ ሁልጊዜም ይራራል ያበድራልም። ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካሙንም አድርግ፣ ለዘላለም ትኖራለህ። እግዚአብሔር እውነትን ይወድዳልና ጻድቃንንም አይጥላቸውም፣ ለዘላለምም ይጠብቃቸዋል። ለንጹሐንም ይበቀልላቸዋል፣ የኃጥአንንም ዘር ያጠፋዋል። ጻድቃንን ግን ምድርን ያወርሷታል፣ በውስጧም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ይማራል፣ አንደበቱም ጽድቅን ይናገራል። የፈጣሪውም ሕግ በልቡ ውስጥ ነው፣ ሰኮናውም አይሰናከልም። ኃጢአተኛ ጻድቁን አተኩሮ ይመለከተዋል፣ ሊገድለውም ይወድዳል። ነገር ግን እግዚአብሔር በእጁ አይጥለውም፣ በተከራከረውም ጊዜ ድል አይነሳውም። እግዚአብሔርን ታገስ፣ ደጅም ጥናው፣ መንገዱንም ጠብቅ። ምድርን ትወርሳት ዘንድ ከፍ ያደርግሃል። ኃጥአን ሲጠፉም ታያለህ። ኃጥእን እንደ ደጋ ዛፍ ከፍ ብሎ ገኖ አየሁት። በተመለስሁም ጊዜ አጣሁት። ፈለግሁ ቦታውንም አላገኘሁም። ቅንነትን ጠብቅ፣ ጽድቅንም ታያለህ። የሰላም ሰው ቅሪት አለውና አመፀኞች ግን ይጠፋሉ። የኃጢአተኞች ቅሪቶቻቸው ይጠፋሉ። የጻድቃን ድህነታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ እርሱ ጠበቃቸው ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኃጢአተኞችም እጅ ያላቅቃቸዋል። በእርሱም ታምነዋልና ያድናቸዋል። መዝሙር 37 የጌራ ልጅ ሳሚ በዘለፈው ጊዜ ስለራሱ የተነገረ። አቤቱ በመዓትህ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ። ፍላጻዎችህ ጎንጸውኛልና እጅህንም በእኔ ላይ አጸናህ። ከገጸ መዓትህ የተነሳ ለሥጋዬ ድህነት የለውም፣ ከኃጢአቴ መገለጥ የተነሳ ለአጥንቶቼ ሰላም የላቸውም። በደሌ ከራሴ ጠጉር በስቷልና እንደ ከባድ ሸክም በእኔ ላይ ከብዷልና፣ ከስንፍናዬ መገለጥ የተነሳ አጥንቶቼ ሸተተ በሰበሰም። ሁልጊዜም ተዋረድኩ ወሰቆልሁም፣ ሁልጊዜም የተከዝኩ ሆኜ እመላለሳለሁ። ነፍሴም ስድብን ጠግባለችና ለሥጋዬም ድህነት አጣው። ታመምሁ እጅግም ተሰቃየው፣ ባለመከራም ሆንኩ። ከልቦናዬ ሐዘን የተነሳም እናገራለሁ። አቤቱ የምወደው ፍቃዴ ሁሉ በፊትህ ነው፣ ጩኸቴም ከአንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተወኝ፣ የዓይኖቼ ብርሃንም ፈዘዘብኝ። ወዳጆቼና ልጆቼም ባለጋራ ሆነው ከብበው ዘረፉኝ፣ ዘመዶቼም ተስፋ ቆርጠው ተለዩኝ። ነፍሴንም የሚሿት በረከቱብኝ፣ መከራዬን የሚወድዱ ከንቱ ተናገሩ። ሁልጊዜም በተቆጣጠረ ጠፈር ይገርፈኝ ዘንድ ይመክሩብኛል። እኔ ግን እንደማይሰማ ደንቆሮ ሆንኩ፣ አፉን እንደማይገላልጥ ድሃ እንደማይሰማም ሰው ሆንኩ። በአንደበቱ መናገር እንደማይችል አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተ ስማኝ፣ የጠላቶቼ መዘባበቻ አታድርገኝ ይላለሁና። ሰኮናዬም ቢሰናከል በላዬ አፋቸውን ከፍ ያደርጋሉ። እኔን ይገርፉኝ ዘንድ አቆይተዋልና ቁስሌም ሁል ጊዜ በፊቱ ነው። በደሌን እናገራለሁ፣ ስለ ኃጢአቴም እተክዛለሁ። ሕያዋን የሚሆኑ ጠላቶቼ ግን ይበረቱብኛል፣ በአመፅ የሚጠሉኝም በዙ። በበጎ ፈንታ ክፋትን የሚያመጡብኝ፣ ጽድቅንም ስለተከተልሁም ይከስሱኛል። ወንድማቸውን እንደ እርኩስ በድን ጣሉ። አቤቱ ፈጣሪ አንተ አትጣለኝ፣ ከእኔም አትራቅ። አቤቱ የመድኃኒቴ አምላክ ሆይ ወደ እኔ ተመልከት። መዝሙር 38 ሳኦል ባሳደደው ጊዜ ስለራሱ የተነገረ። በአንደበቴ እንዳልስት አፌን እጠብቃለሁ አልሁ፣ ለአፌም ጠባቂ አኖርሁ። ኃጥአን በፊቴ በተቃወሙኝ ጊዜ ዝም አልሁ፣ ራሴንም ዝቅ አደረግሁ፣ ለበጎ ነገርም ዝም አልሁ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከመናገሬም የተነሳ እሳት ነደደ፣ በአንደበቴም አቤቱ የዘመኔን ፍጻሜ ንገረኝ አልሁ። የዘመኔ ቁጥሮች ምን ያህል እንደሆኑ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ እነሆ ዘመኖቼን ያረጁ አደረግሃቸው። አካሌም በፊትህ እንደ ኢምንት ናት። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ ሰውም
ቀኑም ሁሉ እንደ ጥላ ይመላለሳል፣ ነገር ግን በከንቱ ይታወካሉ። ለሚሰበስቡለት ሳያውቁ ያከማቻሉ። አሁንም ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው። ከኃጢአቴም ሁሉ አዳንኸኝ፣ ለሰነፎችም መዘባበቻ አደረግኸኝ። ዝም አልሁኝ፣ አፌንም አልከፈትሁም። አንተ ፈጥረኸኛልና መቅሰፍትህን ከእኔ አርቅ። እኔ ከእጅህ ጽናት የተነሳ አልቄያለሁና በኃጢአቱ ምክንያት ሰውን በተግሳጽህ ዘለፈው፣ ሰውነቱንም እንደ ሸረሪት አቀጠንካት። ነገር ግን ሰዎች ሁሉ በከንቱ ይታወካሉ። አቤቱ ጸሎቴንና ልመናዬን ስማኝ፣ እንባዬን ለቅሶዬን አድምጠኝ፣ ቸልም አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼም ሁሉ እንግዳ ነኝና አርፍ ዘንድ አሳርፈኝ፣ ወደማልመለስበት ሳልሄድ። መዝሙር 39 ስለ ትሩፋን። እግዚአብሔርን ደጅ ጽናትን ጠናሁት፣ እርሱም ሰማኝ ተመለሰልኝም። የልመናዬንም ቃል ሰማኝ፣ ከጉስቁልና አዘቅትም አወጣኝ፣ ከረግረግ ጭቃም። እግሮቼንም በአለት ላይ አቆማቸው፣ መረገጫዎቼንም አጸናቸው። ወደ አፌ አዲስ ምስጋናን ጨመረ፣ የፈጣሪያችንን ምስጋና ብዙዎችም አይተው ይፈሩ። በእግዚአብሔርም ይታመኑ፣ መታመኛው የእግዚአብሔር ስም የሆነለት ብፁዕ ነው። ወደ ከንቱ ወደ መዓትና ወደ ሐሰትም ያልተመለከተ። አቤቱ አምላኬ ብዙ ተአምራትን አደረግ፣ ሐሳብህንም ምንም የሚመስለው የለም። ባወራም ብናገርም ከቁጥር በዛ። መስዋዕትንና ቁርባንንም አልወደድሁም። ሥጋህን አንጻልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልወደድሁም። ያን ጊዜ እነሆ መጣሁ አልሁ፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ፍቃድህን እነግር ዘንድ መከርሁ፣ ሕግህም በልቤ ውስጥ ነው። ጽድቅህን በታላቅ ማኅበር አወራሁ፣ እነሆ ከንፈሮቼንም አልከለከልሁም። አቤቱ እውነተኝነቴን ጽድቄን አንተ ታውቃለህ፣ ቅንነትህንም በልቦናዬ አልሰወርሁም። ሕግህም በልቤ ውስጥ ነው። ጽድቅህን በታላቅ ማኅበር አወራሁ፣ እነሆ ከንፈሮቼንም አልከለከልሁም። አቤቱ እውነተኝነቴ ጽድቄን አንተ ታውቃለህ፣ ቅንነትንም በልቦናዬ አልሰወርሁም። ትድግናህንም ነገርሁ፣ ይቅርታህንና ምሕረትህ ከታላቁ ማኅበር አልሰወርሁም። አቤቱ አንተ ይቅርታህን ከእኔ አታርቅ፣ ምሕረትህና እውነትህ ዘወትር ያገኙኝ። ቁጥር የሌላት ክፋት አግኝታኛለችና ኃጢአቶቼም ተገናኙኝ፣ ማየትም ተሳነኝ። ከራሴ ጠጉር ይልቅ በዛ፣ ልቦናዬም ተለየኝ። አቤቱ ታድነኝ ዘንድ ፍቃድህ ይሁን። አቤቱ እኔን ለመርዳት ተመልከት። ነፍሴን ያርቋት ዘንድ የሚወድዱ በአንድነት ይፈሩ ይዋረዱም። በእኔ ክፋትን ሊያደርጉ የሚወድዱ አፍረው ወደ ኋላቸው ይመለሱ። እሰይ እሰይ የሚሉኝ በጉስቁልናቸው ጊዜ ፍዳቸውን ይቀበሉ። አቤቱ የሚሹህ ሁሉ ፈጽሞ በአንተ ደስ ይበላቸው። ዘወትር እግዚአብሔር ታላቅ ነው ይበሉ። ሁልጊዜ ትድግናህን የሚወድድ እኔ ግን ችግረኛና ምስኪን ነኝ። እግዚአብሔርም ያስብልኛል። ረዳቴና አምላኬ ሆይ አትዘግይ። መዝሙር 40 በእንተ ሕዝቅያስ። ለችግረኛና ለምስኪን የሚያስብ ብፁዕ ነው። እግዚአብሔር ከከፋይቱ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል። በምድር ላይም ብፁዕ ያሰኘዋል። በጠላቱ እጅም አያስይዘውም፣ አሳልፎ አይሰጠውም። እግዚአብሔር በሕመሙ አልጋ ሳለ ይረዳዋል፣ ከደዌው መኝታውም ሁሉ ይመልስለታል። አቤቱ እኔን ግን ይቅር በለኝ እላለሁ፣ አንተን በድያለሁና ነፍሴን ይቅር በላት። ጠላቶቼ ግን በእኔ ላይ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል ይላሉ። ከንቱ የሚናገር ገብቶ ይመልከት። ልቡ በራሱ ላይ ኃጢአትን ሰበሰበ። ወደ ውጭ ወጥቶ ይናገራል፣ በእኔ ላይም ይተባበራል። ጠላቶቼ ሁሉ ይጠቃቀሱብኛል፣ በእኔ ላይም ክፋትን ይመክራሉ። በእኔ ላይ የበደልን ነገር አወጡ። የተኛስ እንዲህ አይነቃምን? የሰላሜ ሰው እርሱን የምታመን እህሌን የሚመገብ ተረከዙን በእኔ ላይ አነሳ። አቤቱ አንተ ይቅር በለኝ፣ ፍዳቸውንም ከፍላቸው ዘንድ አንሳኝ። ስለዚህ እንደወደድኸኝ አወቅሁ። ጠላቶቼ በእኔ ላይ ደስ አላላቸውም። እኔን ግን ስለ የዋህነቴ ተቀበልኸኝ፣ በፊትህም ለዘላለም አጸናኸኝ። የእስራኤል አምላክ እግዚአብሔር ይመስገን፣ ከዛሬ ጀምሮ እስከ ዘላለሙ ይሁን ይሁን። መዝሙር 41 ስለ ትሩፋን። ዋልያ የውሃ ምንጮችን እንዲወድ እንደዚህም ነፍሴ እግዚአብሔርን ትወዳለች። ነፍሴ ሕያው ፈጣሪን ተጠማች። መቼ ደርሳለሁ? የአምላኬንም ገጽ አያለሁ። በመዓልትም በሌሊትም እንባዬ ምግብ ሆነኝ። ሁልጊዜ አምላክህ የት ነው ይሉኛልና። ይህን አስቤ ነፍሴ በእኔ ላይ ፈሰሰችብኝ። የምስጋና ማደሪያ ቦታ ወደሚሆን ወደ ቤተ እግዚአብሔር እገባለሁና። በሃይማኖትና በደስታ ቃል በዓል አድርገው ሲያመሰግኑ ተሰሙ። ነፍሴ ሆይ ለምን
ታዝኛለሽ? ለምንስ ታውኪኛለሽ? አመሰግነው ዘንድ በእግዚአብሔር እመኚ። የፊቴ መድኃኒት ፈጣሪዬ፣ ነፍሴ በእኔ ላይ ታወከች። አቤቱ ስለዚህ አስብሃለሁ። በዮርዳኖስ ምድር በታናሹ ተራራ በአርሞንኤም በፏፏቴ ድምፅ ቀላይን ትጠራዋለህ። ማዕበልና ሞገድህ ሁሉ በላይ ላይ አለፈ። እግዚአብሔር በቀን ይቅርታውን ያዘዛል፣ በሌሊትም ይነግራል። ከእኔ ዘንድ ያለውን የሕይወቴን ስዕለት ለእግዚአብሔር እሰጣለሁ። እግዚአብሔር አምላኬ አንተ ነህ፣ ለምን ትዘነጋኛለህ እለዋለሁ። ለምን ትጠላኛለህ? ለምንስ አዝኜ እመለሳለሁ? ጠላቶቼ ባስጨነቁኝ ጊዜ አጥንቶቼንም ሲጠመዝዙብኝ፣ ጠላቶቼ ሁሉም ሲሰድቡኝ፣ ሁልጊዜ አምላክ የት ነው ይሉኛልና። ነፍሴ ለምን ታዝኛለሽ? ለምንስ ታውኪኛለሽ? አመሰግነው ዘንድ በእግዚአብሔር እመኚ፣ የፊቴ መድኃኒት ፈጣሪዬ። መዝሙር 42 ስለ ትሩፋን። አቤቱ በቀሌን ተበቅለ ፍረድልኝ፣ ከጽድቅህ ከወጡ ሕዝብ ከአመፀኛና ከሽንጋይ ሰውም አድነኝ። አንተ አምላኬ ኃይሌም ነህና ለምን ትጥለኛለህ? ለምንስ አዝኜ እመለሳለሁ? ጠላቶቼ ባስጨነቁኝ ጊዜ ብርሃንህንና እውነትህን ላክልኝ። እነርሱ መርተው ወደ መመስገኛህ ተራራ ይውሰዱኝ። አቤቱ ወደ ቤቶችህም ወደ እግዚአብሔር መሠዊያም እገባለሁ። ጎልማሳነቴን ደስ ወደ አሰኘው ወደ ፈጣሪዬ በበገና አመሰግንሃለሁ። ነፍሴ ለምን ታዝኛለሽ? ለምንስ ታውኪኛለሽ? አመሰግነው ዘንድ በእግዚአብሔር እመኚ፣ የፊቴ መድኃኒት ፈጣሪዬ። መዝሙር 43 ስለ መቃብያን። አቤቱ በጆሮአችን ሰማን፣ አባቶቻችንም ነገሩን። በቀድሞ ዘመን በዘመናቸው ያደረግከውን ሥራ። እጅህ ጠላቶችን ነቅላ እነርሱን ተከልህ። አሕዛብን ስቃይ አጽንተህ አሳደድካቸው። ምድርን በጦራቸው የወረሷት አይደለም፣ ክንዳቸውም አላዳናቸውም። ከቀኝህ ከክንድህና ከፊትህ ብርሃን በስተቀር ይቅር ብላቸዋልና። ንጉሴና አምላኬ አንተ ነህ፣ ለያዕቆብ ድህነትን ያዘዝህለት። በአንተ ጠላቶቻችንን እንዋጋቸዋለን። በጠላትነት የተነሱ ብንን በስምህ እናዋረዳቸዋለን። በቀስቴ የምታመን አይደለሁም፣ ጦሬም አላዳነኝም። ከከበቡንም አዳንኸን፣ ጠላቶቻችን ሁሉ አሳፍርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለሙ እናመሰግናለን። አሁን ግን ጣልኸን አሳፈርኸንም። አምላካችን ከሰራዊታችን ጋር አትወጣም፣ ወደ ኋላ ወደ ጠላቶቻችን መለስኸን። ጠላቶቻችንም ተሻሙን፣ እንደ በጎችም ይበሉን ዘንድ ሰጠኸን። ወደ አሕዛብም በተንኸን፣ ያለ ዋጋ ሕዝብህን ሰጠህ። ለምስጋናችን ብዛት የለውም። ለጎረቤቶቻችንም ስድብ አደረከን። ለአውራጃዎቻችንም መሳቂያና መዘባበቻ፣ ለአሕዛብም መተረቻ አደረከን። ለሕዝቡ ራስ መነቅነቂያ፣ ሁልጊዜም ኀፍረት በፊቴ ነው። ኀፍረትም ፊቴን ሸፈነኝ። ከሚሰድቡኝና ከሚዘባበቱብኝ ቃል የተነሳ ከሚከቡ ጠላት ፊት ይህ ሁሉ በእኛ ላይ ደረሰ። ግን አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላችን አልተመለሰም፣ ፍለጋችንም ከመንገድህ አልራቀም። በክፉ ሀገር መከራ አምጥተህብናልና የሞት ጥላ ጠላብን፣ የሞት ጥላም አለበሰን። የአምላካችንን ስም ረስተን ቢሆን ወደ ልዩ አምላክም እጆቻችን አነስተንስ ቢሆን ይህን እግዚአብሔር በተመራመረው አልነበረምን? እርሱ የልቦናችንን ስውር ያውቃልና ስለ እርሱ ሁልጊዜ ይገድሉናልና እንደሚታረዱ በጎችም ሆንን። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ፊትህንስ ከእኛ ለምን ትመልሳለህ? መከራችንና ችግራችን ተዘነጋን። ነፍሳችን በምድር ጎስቁላለችና ከርሳችንም በምድር ተጣብቃለች። አቤቱ ተነስተህ እርዳን፣ ስለ ስምህም አድነን። መዝሙር 44 ስለ ክርስቶስና ስለ እናቱ ድንግል ማርያም ስለ ምእመናንም የሚነገር ትንቢት። ልቦናዬ መልካም ነገርን ተናገረ፣ እኔ ሥራዬንም ለንጉሥ እናገራለሁ። አንደበቴ እንደ ቀለም ጸሐፊ ጠብ ጠብ እያደረገ ይጽፋል። ውበቱ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሮችህ ፈሰሰ። ስለዚህ እግዚአብሔር ለዘላለሙ ባረከህ። ኃያል ሰይፍህን በወገብህ ታጠቅ፣ አቅና፣ ተከናወን፣ ንገስም። ስለ ጽድቅና ስለ ቅንነት ስለ የዋህነትም የቀኝህም ክብር ይመራሃል። ኃያል ፍላጻዎችህ የተሳሉ ናቸው፣ አሕዛብ በበታችህ ይወድቃሉ። ወደ ንጉሥ ጠላቶች ልብ። አቤቱ ዙፋንህ ለዘላለም ነው፣ የመንግሥትህ በትር የጽድቅ በትር ነው። ጽድቅን ወደድ አመፃንም ጠላህ። ስለዚህ ፈጣሪህ እግዚአብሔር ቀባህ፣ እንደ አንተ ካሉ ይልቅ የደስታ ቅብ ከልብሶችህ ከከርቤና ሽቱ ዝባድም የከበዱ ስልጣን ካላቸው ከእነርሱ ይልቅ ደስ አሰኝሃለሁ። የንግሥት ሴቶች ልጆች ለክብርህ ናቸው፣ ንግሥቲቱም በቀኝህ ትቆማለች። የወርቅ ልብስ ለብሳና ተጎናጽፋ ልጄ ሆይ ስሚ፣ እይም፣ ጆሮሽንም አዘንብይ። ወገንሽን የአባትሽንም ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። የጢሮስ ሴት ልጆች እጅ መንሻ ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ። ለሐሴቦን ንጉሥ ሴት ልጅ ሁሉ ክብሯ የወርቅ ዘርፍ በመሸ
መሸለም ተጎናጽፋ ለንጉስም በኋላዋ ደናግልን ይወስዳሉ። ባልንጀሮቿንም ይወስዱልሃል፣ በደስታና በሐሴትም ይወስዷቸዋል። ወደ ንጉስ አዳራሽም ያስገቧቸዋል። በአባቶችሽ ፈንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ አለቆች አድርገሽ ትሾሚያቸዋለሽ። ለልጅ ልጅም ሁሉ ስምሽን ይጠራሉ። አቤቱ ስለዚህ አሕዛብ ይገዙልሃል ለዓለም ለዘለዓለመ ዓለምም። መዝሙር 45 ስለ አካዝና ስለ ሕዝቅያስ። አምላካችን ግን ኃይላችን መጠጊያችንም ነው። መከራ ባገኘንም ጊዜ ፈጽሞ እርሱ ረዳታችን ነው። ስለዚህ ምድር ብትነዋወጥም አልፈራም። ተራሮችም ወደ ባህር ልብ ፈልሰው ቢገቡ፣ ውሆችም ጮሁ ደፈረሱም። ከኃይሉም የተነሳ ተራሮች ተነዋወጡ። የወንዝ ፈሳሽ የእግዚአብሔርን ሀገር ደስ ያሰኛል። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ስላለ አትታወክም። እግዚአብሔርም በግንባር ቀደም ሆኖ ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተናወጠች። የኃያላን ጌታ ከእኛ ጋራ፣ የያዕቆብ አምላክም መጠጊያችን ነው። የእግዚአብሔርን ሥራውን ታዩ ዘንድ ኑ። በምድር ላይ ያደረገውን ድንቅ፣ ከምድር ዳርቻ ጸብን ይሽራል፣ ቀስትን ይሰብራል፣ ጋሻውንም ይቀጠቅጣል፣ የጦር መሳሪያንም በእሳት ያቃጥላል። እኔ እግዚአብሔር እንደሆንኩ እወቁ አስተውሉም። በአሕዛብ ላይ ከፍ ከፍ አልሁ፣ በምድር ላይም ከፍ ከፍ አልሁ። የኃያላን ጌታ ከእኛ ጋራ፣ የያዕቆብ አምላክም መጠጊያችን ነው። መዝሙር 46 ስለ ትሩፋን። አሕዛብ ሁላችሁ በእጆቻችሁ አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይም እርሱ ታላቅ ንጉሥ ነው። አሕዛብን አስገዛልን፣ ሕዝቡንም ከእግራችን በታች ርስት ልንሆነው መረጠን። የያዕቆብን ውበት የወደደ እግዚአብሔር በእልልታ አረገ። ጌታችንም በመለከት ድምፅ ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና፣ እግዚአብሔር በአሕዛብ ሁሉ ላይ እንደነገሰ አውቃችሁ ዘምሩ። እግዚአብሔር ግን በቅዱስ ዙፋኑ ላይ ይኖራል። የአሕዛብ አለቆች ከአብርሃም ፈጣሪ ጋር ተሰበሰቡ። የምድር ጽኑዓን ለእግዚአብሔር በመገዛት ፈጽመው ከፍ ከፍ ብለዋልና። መዝሙር 47 ስለ ሕዝቅያስ። እግዚአብሔር ገናና ነው፣ ምስጋናውም ብዙ ነው። በአምላካችን ሀገር በመቅደሱ ተራራ ለምድር ሁሉ ደስታን የሚያዝዝ፣ በጽዮን ተራራ በመስዕ በኩል የታላቁ ንጉሥ ሀገር በተቀበሏት ጊዜ እግዚአብሔር ችግሯን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋልና፣ እነርሱ ግን ይህን አይተው አደነቁ፣ ደነገጡ፣ ፈሩም፣ ራድም ያዛቸው። በዚያም እንደምትወልድ ተጨነቁ። በኃይለኛ ነፋስ የተርሴስን መርከቦች ሰብራቸዋለህ። እንደ ሰማህን እንዲሁ አየን። በኃያላን ጌታ ሀገር በአምላካችን ሀገር እግዚአብሔር ዓለምን ፈጠራት። አቤቱ በሕዝብህ መካከል ይቅርታህን ተቀበልን። እንደ ስምህ በምድር ዳርቻ ሁሉ ምስጋናህም እንዲሁ ነው። ቀኝህ ጽድቅን የተመላ ነው። የጽዮን ተራሮች ደስ ይላቸዋል፣ የይሁዳ ሴቶች ልጆች ሐሴትን ያደርጋሉ። አቤቱ ስለ ፍርድህ ጽዮንን ክበቧት፣ እቀፏትም፣ በግንቦቿም ውስጥ ተናገሩ። በብርታቷ ልባችሁን አኑሩ፣ ረድኤቷንም ትካፈላላችሁ። ለሚመጣውም ትውልድ ትነግሩ ዘንድ ይህ አምላካችን እንደሆነ ለዓለም ለዘለዓለመ ዓለምም እርሱ ለዘለዓለሙ ይጠብቀናል። መዝሙር 48 ለሁሉ የተነገረ ተግሳጽ። አሕዛብ ሁላችሁ ይህንን ስሙ፣ በዓለም የምትኖሩ ሁላችሁም አድምጡ። በየሀገራችሁ የሰው ልጆች ባለጠጎችም ድሆችም፣ አንደበቴ ጥበብን ይናገራል፣ የልቦናዬ ሐሳብም ምክርን። በጆሮዎቼ ምሳሌን አደምጣለሁ፣ ነገሬን በመዝሙር እገልጣለሁ። ከክፉይቱ ቀን ለምን እፈራለሁ? ኃጢአቴ ተረከዜን ከበበኝ። በኃይላቸው የሚታመኑ በባለጠጋቸው ብዛት የሚመኩ፣ ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውንም ለእግዚአብሔር አይሰጥም፣ የነፍሱን ዋጋ ለውጥ አያደርግም። በዚህ ዓለም የደከመ ለዘላለም ይድናል። ጥፋትን አያይምና ብልሆች ሲሞቱ ባየህ ጊዜ እንደዚሁ ልብ የሌላቸው ሰነፎች ይጠፋሉ፣ ብዕላቸውንም ለባዕድ ይተዋሉ። የዘላለም ቤታቸው መቃብራቸው ነው፣ ለልጅ ልጅም ማደሪያቸው። ስማቸው በየሀገራቸው ይጠራል። ሰው ግን ክቡር ሲሆን አላወቀም። አእምሮ ልብ እንደሌላቸው እንደ እንስሳ ሆነ። እርሱን መሰለ፣ እነርሱን መሰለ። እርሷ መንገዳቸው መሰናክላቸው ናት። በአፋቸው ሲወዱ ሞት በመቃብር እንደ በጎች ጠብቃቸዋል። ቅኖችም በማለዳ ይገዟቸዋል። ረድኤታቸው ከክብራቸው ተለይታ በሲኦል ትጠፋለች። ነገር ግን በወሰዱኝ ጊዜ እግዚአብሔር ነፍሴን ከመቃብር እጅ ያድናታል። በበለጸገ ጊዜ ሰውን አትፍራው፣ የቤቱም ክብር በበዛ ጊዜ በሚሞትበት ጊዜ ከእርሱ ጋር ምንም የሚወስደው የለምና። የቤቱ ክብር ሁሉ ከእርሱ ጋር አይወርድም። በሕይወቱ ሳለ ነፍሱ ተደስታለችና መልካም ባደረክለት ጊዜ ሰው ያመሰግንሃል። ወደ አባቶቹ ዓለምም ይወርዳል። እንግዲህ እስከ ዘለዓለም ብርሃንን አያይም። ሰው ግን ክቡር ሲሆን አላወቀም። አእምሮ እንደሌላቸው እንደ እንስሳ
ሆነ፣ እነርሱንም መሰለ። መዝሙር 49 ካህናትን ስለመገሰጽ የሚናገር። የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት። ከፀሐይ መውጫ ጀምሮ እስከ መግቢያ ምስጋናውን ጌጥ ከጽዮንም። እግዚአብሔር ግን በግልጥ ይመጣል፣ ፈጣሪያችንም ዝም አይልም። ከፊቱ እሳት ይነድዳል፣ በዙሪያውም ብዙ ጥልቅ ነፋስ አለ። በላይ ያለችው ሰማይን ይጠራታል፣ ምድርንም በሕዝቡ ይፈርድ ዘንድ ጻድቃኑን ሰብስቡለት። በሕጉ መስዋዕትን የሚሰዉ ሰማዮች ጽድቁን ይናገራሉ። እግዚአብሔር ፈራጅ ነውና ወገኔ እነግርህ ዘንድ ስማኝ። እስራኤልን አዳኝብሃለሁ፣ አምላክህስ እኔ አምላክ ነኝ። የምዘልፍህ ስለ መስዋዕትህ አይደለም፣ ቁርባንህም ሁልጊዜ በፊቴ ነው። ከቤትህ ላሞችን አልወስድም፣ ከመንጋህም ጊደሮችን። የበረሃ አራዊት ሁሉ የእኔ ነውና የበረሃ እንስሳ ላሞችም የሰማይ ወፎችንም ሁሉ አውቃለሁ። የበረሃ ጌጥም ሁሉ ከእኔ ዘንድ አለ። ምንም ብራብ አልለምንህም፣ መላው ዓለም የእኔ ነውና። የላምን ሥጋ አልበላም፣ የፍየልም ደም አልጠጣም። ለእግዚአብሔር የምስጋና መስዋዕት ሰው፣ ለልዑልም ጸሎትህን ስጥ። በመከራ ቀን ትጠራኛለህ፣ አድንህም አለው፣ ታመሰግነኝም አለህ። ኃጢአተኛውን ግን እግዚአብሔር እንዲህ ይለዋል፣ ሕጌን ለምን ትናገራለህ? ሥርዓቴንም ባፍህ ለምን ትይዛለህ? አንተ ግን ተግሳጼን ጠላህ፣ ቃሌንም ወደ ኋላህ መለስኸው። ሌባውን በአየህ ጊዜ ከእርሱ ጋር ትሮጣለህ፣ እድል ፈንታህንም ከዘማውያን ጋር አደረግ። አንደበትህም ሽንገላን ታታች፣ ተቀምጠህ ወንድምህን ታማዋለህ። ለእናትህም ልጅ እንቅፋት አኖርህ። ይህን አድርገህ ዝም አልሁህ። ኃጢአት አማረችህን? እንደ አንተ እሆን ዘንድ ጠረጠርኸን? በፊትህ ቁሜ ልዝለፍህ? እግዚአብሔርን የምትረሱት ሁላችሁ ይህንን አስተውሉ። ያለዚያ ግን ይነጥቃል፣ የሚያድንም የለም። የከበረች መስዋዕት ታመሰግነኛለች፣ በዚያች መንገድ እግዚአብሔር ትድግናውን ያሳይባት። መዝሙር 50 ስለ ትሩፋን። አቤቱ እንደ ይቅርታ ታላቅነት ይቅር በለኝ፣ እንደ ምሕረትህ ብዛትም ኃጢአቴን ፋቅልኝ። ከኃጢአቴ እጠበኝ፣ ንጹሕም አድርገኝ፣ ከበደሌም አንጻኝ። እኔ ራሴ በደሌን አውቀዋለሁና ኃጢአቴም ሁልጊዜ በፊቴ ነው። አንተን ብቻ በደልሁ፣ በፊትህም ክፉ አደረግሁ። በተናገርኸው እውነተኛ ትሆን ዘንድ በፍርድህም ትረታ ዘንድ እነሆ በኃጢአት ተጸንሻለሁና እናቴም በአመፅ ወለደችኝ። እነሆ እውነትን ወድደሃልና የማይነገር ስውር ጥበብህን ነገርኸኝ። በሂሶጵ ትረጨኛለህ፣ ንጹሕም እሆናለሁ። ታጥበኛለህ፣ ከበረዶም ይልቅ እነጣለሁ። ሐሴትንና ደስታን ታሰማኛለህ፣ የጻድቃንም አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ፋቅልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህም አትጣለኝ፣ ቅዱስ መንፈስህን ከእኔ አትለይ። ደስታህንና ማዳንህን ስጠኝ፣ በጽኑ መንፈስህም አጽናኝ። ለኃጥአን መንገድህን አስተምራቸው ዘንድ ዝንጎች ወደ አንተ ይመለሱ ዘንድ የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አቤቱ አንደበቴ በአንተ ቸርነት ደስ ይለዋል፣ ከንፈሮቼን ትገልጣለህ፣ አፌም ምስጋናህን ይናገራል። የምትወደውስ ቢሆን መስዋዕትን በሰጠውህ ነበር፣ ዕጣንንም አትወድም እንጂ። የእግዚአብሔር መስዋዕት ቅን መንፈስ ነው፣ እግዚአብሔር ትሑት ልቡናን እና ቅንነትን አይንቅም። አቤቱ ጽዮንን በፍቃድህ አከናውናት፣ የኢየሩሳሌም ቅጥሮችም ይታነጹ። እውነተኛውን መስዋዕት በወደድክ ጊዜ መባውንም ቁርባኑንም ያን ጊዜ በመሠዊያህ ላይ ላሞችን ይሰውልሃል። መዝሙር 51 ስለ ሕዝቅያስ። ኃያል በክፋቱ ለምን ይመካል? ሁልጊዜም ያምጻል። ልቡና ኃጢአትን አሰበ፣ እንደ ተሳለ ምላጭ ሽንገላን አደረግህ። ከመልካም ይልቅ ክፋትን ወደድህ፣ ጽድቅንም ከመናገር ይልቅ ታመጻለህ። ውጦ የሚያስቀር የአንደበት ነገር ሁሉን ወደድህ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህ ያፈርስሃል ይነቅልሃልም። ስርህንም ከሕያዋን ምድር ጻድቃን አይተው ይፈሩ ዘንድ በእርሱ ላይ ይሳቁ፣ እንዲህም ይበሉ፣ እግዚአብሔርን ረዳቱ ያላደረገ ሰው እነሆ በባለጠግነቱ ብዛት ታመነ፣ በከንቱም በረታ። እኔ ግን በእግዚአብሔር ቤት እንደ ተወደደ የዘይት ዛፍ ነኝ። በእግዚአብሔር ቸርነትም አመንሁ። ለዘለዓለም ዓለም አድርገህልኛልና ለዘላለሙ እገዛልሃለሁ። በጎነትህ ወደ ጻድቃን ነውና ምሕረትህን ተስፋ አደርገዋለሁ። መዝሙር 52 ስለ ሕዝቅያስ። ሰነፍ በልቡ እግዚአብሔር የለም ይላል፣ ጎሰቆሉ፣ በበደላቸውም ረከሱ። በጎ ሥራን የሚሰራት የለም። እግዚአብሔር ከሰማይ ላይ ሆኖ የሰው ልጆችን ተመለከተ። ምናልባት እግዚአብሔርን የሚፈልግ አስተዋይ
አስተዋይ ብልህ ሰው እንዳለ ያይ ዘንድ ሁሉ ተተካከለ፣ ተባብሮም ወነጀለ። በጎ ስራን የሚሰራ አንድ ስንኳ የለም። አመጽን የሚሰሩ ሁሉም አያውቁም። ወገኖቼን እንደሚበላ እህል የሚውጧቸው እግዚአብሔርን ግን አልጠሩትም። በዚያም ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር የግብዞችን አጥንቶች በትኗልና፣ እግዚአብሔር አዋርዷቸዋልና አፈሩ። ከጽዮን ድህነትን ለእስራኤል ማን ይሰጣታል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 53 ስለ ሕዝቅያስ። አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። ባዕዳን በጠላትነት ተነስቶብኛልና ኃያልም ነፍሴን ፈልገዋታል። እግዚአብሔርንም በፊታቸው አላደረጉም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ነፍሴን ያድናታል። ክፋትን ወደ ጠላቶቼ ይመልሳታል፣ በእውነትህም አጥፋቸው። ከፍቃዴ የተነሳ እሰዋልሃለሁ። አቤቱ መልካም ነውና ለስምህ እገዛለሁ። ከመከራዬ ሁሉ አድነኸኛልና ዓይኔም በጠላቶቼ ላይ አየች። መዝሙር 54 ስለ ራሱና ስለ ሕዝቅያስ ስለ መቃብያንም የተነገረ። አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። ተመልከተኝ ስማኝም። አዘንሁ፣ ደነገጥሁ፣ ተናወጥሁም። ከጠላት ቃልና ከኃጢአተኛ ስቃይ የተነሳ አመጽን ወደ እኔ መልሰዋታልና ያጠፉኝ ዘንድ በጠላትነት ተነሱብኝ። ልቤ በላዬ ደነገጠብኝ፣ የሞት ድንጋጤም መጣብኝ። ፍርሃትና ረዓድ ያዘኝ፣ ጨለማም ሸፈነኝ። እንደ እርግብ ክንፍን ማን በሰጠኝ አልሁ። እነሆ ኮብልዬ ራቅሁ፣ በምድረ በዳም አደርሁ። ለሚያድነኝ ተስፋ አደርገዋለሁ። ነፍሴ እንደ ጥልቅ ነፋስ ከመቅበዝበዝ የተነሳ አቤቱ አስጥማቸው፣ አንደበታቸውንም ቁረጥ። በሀገር ክርክርና አመጽን አይቻለሁና በመዓልትም በሌሊትም ቅጽሯ የተከበበ ነውና። አመጽና ድካም ኃጢአትም በመካከሉ አለ፣ ከአደባባዩም ሽንገላ አይርቅም። ጠላትስ ሰድቦኝ ቢሆን በታገስሁት ነበረ፣ ጠላትም በእኔ ላይ አፉን ከፍ ከፍ ቢያደርግ በተሸሸገሁ ነበር። አንተ ግን እንደ ነፍሴ የምወድህ ሰው ነህ። ባልንጀራዬና የልቤ ወዳጅ፣ መብልን በአንድነት የምታጣፍጥልኝ። በአንድ ልብ ወደ ቤተ እግዚአብሔር እንሄዳለን። ሞት ይምጣባቸው፣ በሕይወታቸውም ወደ መቃብር ይውረዱ። ክፋት በቤታቸው መካከል ነውና፣ እኔ ግን ወደ እግዚአብሔር ፈጣሪዬ ጮኽሁ፣ ሰማኝም። በማታና በጠዋት በቀንም እናገራለሁ፣ እመክራለሁ፣ ቃሌን ግን አልሰሙኝም። ከሚጣሉኝ ነፍሴን በሰላም አድናት፣ ከእኔ ጋር ካሉ ይበዛሉና። እግዚአብሔር ሰምቶ ያዋርዳቸው፣ ዓለም ሳይፈጠር የነበረ ቤዛ የሚሆናቸው የላቸውምና። እግዚአብሔርንም አልፈሩትም፣ ብድሩን ለመክፈልም እጁን ዘረጋ። ሥርዓቱንም አረከሱ፣ ከገጸ መዓቱም የተነሳ ተለያዩ። ልቡም ቅርብ ቅርብ አለ፣ ነገሩ ከቅቤ የለዘበ ሆነ። እነርሱ ግን ማዕበል ናቸው፣ ይሰጥማሉ። ሐሳብህን በእግዚአብሔር ላይ ጣል፣ እርሱም ይመግብሃል። ለጻድቁም ለዘላለሙ ሁከትን አይሰጥም። አቤቱ አንተ ወደ ሞት አዘቅት ጣልካቸው፣ የደም ባለጋራዎች ሸንጋዮች ዘመናቸውን አይጠራጠሩም። አቤቱ እኔ ግን በአንተ ታመንሁ። መዝሙር 55 ስለ መቃብያን። አቤቱ ሰው ረግጦኛልና ይቅር በለኝ፣ ሁልጊዜም ሰልፍ አድክሞኛልና። ሁልጊዜም ሙሉ ቀን ጠላቶቼ ረገጡኝ፣ የተጣሉኝ ብዙዎች ናቸውና ፈራሁኝ። አቤቱ እኔ ግን አንተን ታመንሁ። በቃሌ እግዚአብሔርን አመሰግናለሁ፣ በእግዚአብሔርም አምኛለሁና አልፈራም። ሥጋዊ ሰው ምን ያደርገኛል? ሁልጊዜም የምናገረውን ይጸየፉኛል። በእኔ ላይም ክፉን ሁሉ ይመክሩብኛል፣ ያደፍጡብኛል፣ ይሸሽጉብኛልም። እነርሱ ግን ተረከዜን ይመለከቱኛል፣ ሁልጊዜም ነፍሴን ይሸምቁባታል። በምንም አታድናቸውም። አሕዛብን በመዓትህ ታጠፋቸዋለህ። ፈጣሪዬ ሕይወቴን እነግርሃለሁ፣ እንደ አዘዝ እንባዬንም በፊትህ አኖርሁ። ጠላቶቼ ወደ ኋላቸው ይመለሱ። በምጠራህ ቀን አንተ ፈጣሪ እንደሆንህ እንሆ አወቀው። በቃሌ እግዚአብሔርን አመሰግናለሁ። የተናገርሁት በእግዚአብሔር ዘንድ ይከብራል። በእግዚአብሔርም አምኛለሁ፣ አልፈራም። ሰው ምን ያደርገኛል? ከእኔ ዘንድ ያለውን ስእለቴን ለጌትነትህ እሰጣለሁ። ነፍሴን ከሞት አድንሃታልና፣ ዓይኖቼንም ከእንባ እግሮቼንም ከመዳት በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 56 ስለ መቃብያን። አቤቱ ይቅር በለኝ ይቅርም በለኝ፣ ነፍሴን አንተን አምናለችና በክንፎችህ ጥላም አምኛለሁ። ኃጢአት እስክታልፍ ድረስ ወደ ልዑል እግዚአብሔር እጮኻለሁ። ወደ ረዳኝ ወደ እግዚአብሔር ከሰማይ ልኮም አዳነኝ። ለረገጡኝም ውርደትን ሰጣቸው። እግዚአብሔር ይቅርታውንና ጽድቁን ላከ። ነፍሴን ከአንበሶች መካከል አጸናት። የደነገጠው ሁኜ ተኛው። የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሳለ ሾተል ነው።
እግዚአብሔር በሰማይ ላይ ከፍ ከፍ አለ፣ ምስጋናውንም በምድር ሁሉ ላይ። ለእግሮቼ ወጥመድን አዘጋጅ፣ ሰውነቴንም አጎበጧት። በፊቴ ጉድጓድን ቆፈሩ፣ በውስጡም ወደቁ። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው፣ ልቤ ጨካኝ ነው። አመሰግንሃለሁ እዘምርም አለው። ክብሬም ይነሳል፣ በበገናና በመሰንቆ እነሳለሁ፣ በማለዳም እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በሕዝብህም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና ጽድቅህም እስከ ደመናት ድረስ። እግዚአብሔር በሰማይ ላይ ከፍ ከፍ አለ፣ ምስጋናው በምድር ሁሉ ላይ። መዝሙር 57 ስለ መቃብያን። የምትናገሩትስ ነገር እውነት ከሆነ የሰውን ልጆች በቅንነት ትፈርዳላችሁ። በምድር ላይ በልባችሁ ኃጢአትን ትሰራላችሁና እጆቻችሁም ተንኮልን ይታታሉ። ኃጥእ ከማፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ። ቁጣቸውም እንደ ምድር እባብ መርዝ ነው። ጆሮዋ እንደ ደነቆረ እንደ ምድር እባብ፣ የሚረጫት ቃልን እንደማትሰማ አዋቂ አስማተኛም ሲረጭባት፣ እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶችን ጥርስ ይሰብራል፣ እንደሚፈስስ ውሃም ይዋረዳሉ። እስኪደክማቸው ድረስም ቀስቱን ይስባል፣ እንደሚቀልጥ ሰም ያልቃሉ። እሳት ወደቀች፣ ፀሐይንም አላዩአትም። እሾሃችሁ ሳይታወቅ በትር ሆነ፣ ሕያዋን ሳላችሁ በመዓቱ ይውጣችኋል። ጻድቅ በደልን ባየ ጊዜ ደስ ይለዋል፣ እጆቹንም በኃጥእ ደም ይታጠባል። ሰውም በእውነት ለጻድቅ ፍሬ አለውን ይላል። በውኑ እግዚአብሔር በምድር ላይ ይፈርድባቸዋልን? መዝሙር 58 ስለ መቃብያን። አቤቱ ከጠላቶቼ አድነኝ፣ በላይም ከቆሙት አስጥለኝ። አመጽንም ከሚሰሩ አድነኝ፣ ከደም ባላጋራዎቹም አድነኝ። እነሆ ነፍሴን ያድኗታልና ኃያላንም በላይ ላይ ቆሙ። በበደሌ አይደለም አቤቱ በስህተቴም አይደለም፣ ያለ አመጽ ሮጥሁ አቀናሁም። ተነስ ተቀበለኝ እይም። አቤቱ አንተ የኃያላን አምላክ የእስራኤል ንጉሥ፣ አሕዛብን ሁሉ ጎብኛቸው ይቅርም በላቸው። አመጽን የሚያደርጉትን ሁሉ ይቅር አትበላቸው። ማታም ይመለሱ፣ እንደ ውሻም ተርበው ሀገር ለሀገር ይዙሩ። እነሆ በአፋቸው ይናገራሉ፣ በከንፈሮቻቸው ሰይፍ አለ። የምትሰማ አንተም አቤቱ ትስቅባቸዋለህ። አሕዛብም ሁሉ ናቅሃቸው። ኃይሌም ወደ አንተ አማጽናለሁ፣ አንተ አምላኬና መጠጊያዬ ነህና። የፈጣሪ ይቅርታ ይደረግልኝ፣ ፈጣሪ በጠላቶቼ ላይ አሳየኝ። ሕግህን እንዳይረሱ አትግደላቸው፣ በኃይልህም በትናቸው። አምላኬና ረዳቴ ጣላቸው። የአፋቸው ኃጢአት የከንፈራቸውም ቃል በትዕቢታቸው ይጠመዱ። በመርገማቸው ከሐሰታቸው የተነሳ ፍጻሜያቸው ይታወቃል፣ በኋላ መቅሰፍትህም ይጠፋሉ። የያዕቆብ ፈጣሪ ጽንፍ እስከ ጽንፍ እንዲገዛ ይወቁ። ማታ ይመለሱ፣ እንደ ውሻም ተርበው ሀገር ለሀገር ይዙሩ። እነርሱ ግን ለመብል ይበተኑ፣ ጠግበው ቢያንጎራጉሩ ግን እኔ ግን ከካህሊነትህ አመሰግንሃለሁ። በማለዳ ምሕረትህ ደስ ይለኛል፣ መጠጊያዬ ሁነኸኛልና። በመከራዬም ቀን መጠጊያዬም ረዳቴ አንተ ነህ። ለአንተ ለፈጣሪ እዘምራለሁ፣ አንተ ፈጣሪ መጠጊያዬም ነህና። ፈጣሪ ይቅርታዬ እርሱ ነው። መዝሙር 59 ስለ መቃብያን። አቤቱ ጣልህን አፈረሰንም፣ ገረፍከን ይቅርም አልኸን። ምድርን አናወጥሃት አወካትም፣ ተናውጣለችና ቁስሏንም ፈወስካት። ለሕዝብህ ጭንቅን አሳያሃቸው፣ የሚያስደነግጥ ወይንን አጠጣኸን። በፍቅር ለሚፈሩህ ምልክትን ሰጠሃቸው፣ ከቀስት ፊት ያመልጡ ዘንድ። ወዳጆችህም ይድኑ ዘንድ በቀኝህ አድን፣ ስማኝም። እግዚአብሔር በመቅደሱ ተናገረ፣ ደስ እሰኛለሁና ምርኮንም እካፈላለሁ፣ የቆላ ቦታዎችንም እካፈላለሁ። ገለአድ የእኔ ነው፣ ምናሴም የእኔ ነው፣ ኤፍሬምም የራሴ መጠጊያ፣ ይሁዳም ንጉሴ፣ ሞዓብም ካህንም አለኝታዬ። በኤዶምያስ ላይም እግሬን ዘረጋለሁ። ኢሎፍሊ ለእኔ ይገዙልኛል። ቅጥር ወደ አለበት ሀገር ማን ይወስደኛል? እስከ ኤዶምያስ ድረስ ማን ይመራኛል? አቤቱ የጣልህን አንተ አይደለህምን? ፈጣሪያችን ከኃይላችን ጋራም አትጣልን፣ በመከራችንም ጊዜ ረድኤትን ስጠን። በሰው ማመን ከንቱ ነው፣ በእግዚአብሔር ኃይልን እናደርጋለን። መከራ የሚያጸኑብንንም እርሱ ያዋርዳቸዋል። መዝሙር 60 ስለ ትሩፋን። አምላኬ ልመናዬን ስማኝ፣ ጸሎቴንም አድምጥ። ልቦናዬ ተስፋ በቆረጠብኝ ጊዜ ከምድር ዳርቻ ወደ አንተ ጮህ። ከደንጊያ ከፍ ከፍ አደረግኸኝ፣ አሌንታዬ ሆነኸኛልና መራኸኝ። ከጠላት ፊት ጽኑ ግንብ ነህ፣ ለዘላለሙ በቤትህ እኖራለሁ። በክንፎችህ ጥላ እጋረዳለሁ። አንተ አምላኬ ጸሎቴን ሰምተህልኛልና በፍቅር ለሚፈሩህም ርስትን ሰጠሃቸው። ንጉሥ ከቀን ወደ ቀን ዓመትን ዕድሜን ይጨምራል፣ እስከ ልጅ ልጅ ዘመንም። በእግዚአብሔር ፊትም ለዘላለም ይኖራል። ይቅርታውንና ጽድቁን የሚሻ ማን ነው? እንዲሁ ለስምህ ለዘላለም ዘምራለሁ፣ ሁልጊዜ ምኞቴን ትሰጠኝ ዘንድ።